ማሩፋ ቲዩብ። ሰላም ሰላም፣ ውድ የማሩፋ ቲዩብ ቤተሰቦች እንደምን አላችሁልኝ? እኔ ፈጣሪ ይመስገን ደህና ነኝ። ማሩፋ ቲዩብ በየሳምንቱ አዳዲስ አፕሊኬሽኖችን ከእናንተ ጋር ሲያስተዋውቅ ቆይቷል። ዛሬ ደግሞ ለየት ባለ መልኩ እንዴት ይሄኛውን ፎቶ ወደዚህኛው ፎቶ መቀየር እንደምንችል አሳያችኋለሁ ማለት ነው። ተከታተሉኝ። ለማሩፍ ቲዩብ አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ። ከዚህ በፊት ደግሞ ሰብስክራይብ አድርጋችሁ ያላችሁ ኮሜንት ላይካችሁን አስቀምጡልን። የደውል ምልክቱን በመንካት ከዚህ በኋላ ምን ለቃችሁ ቪዲዮዎች ቅድሚያ እርሶ ጋር እንዲደርሱ ማድረግ ትችላላችሁ። ተከታተሉኝ። ይሄኛው ፎቶ ወደዚህኛው ፎቶ እንቀይራለን። ይሄን ፎቶ ወስደን ወደ ፒክሳር እንከተዋለን። ፒክሳር አፕሊኬሽን ይሄኛው ነው። ነካ ነው ወደ ፒክሳር ይገባልናል ማለት ነው። ከዚህ በፊት ስለ ፒክሳር ብዙ ነገር ነግሬያችሁ ነበረ። እንዲህ ጸጉራችን ቅርጽ ማውጣት የምንችለው የሚለውን ቪዲዮ ሰርቼ ፖስቼላችኋለሁ። እንዴት ነው ጸጉር መላጣ ላይ ማብቀል የምንችለው የሚለውን ነገር በሴፉ አሳይቻችኋለሁ። አሁን ደግሞ ይህን ፎቶ ፊቱን ቀይረን ሴትየዋ እንዳለች ፊቷን ቀይሬ ያሳየው የሰውየውን ፊት ቀይሬ ያሳያችኋለሁ ማለት ነው። ፎቶ የጭንቅላቱን ፓርት ብቻ አስቀርተን እናስገባለን። የሴፉን ጭንቅላት ወደ ሰውየው እንሰደው። ዞን የላጲስ ምልክቷን ነክተን የዚህ የእርሳስ ምልክቱን እነካለን። አሁን ፎቶውን ዙም አድርገን የሴፉን ፊት ብቻ እናስቀራለን ማለት ነው። እንቀበዋለን። በእጃችን ነው የምናንሸራሽረው ነገር። እንግዲህ ፒክሳርትን ከዚህ በፊት ያሉትን ቪዲዮዎች ለተከታተላችሁ ታውቃላችሁ ብዬ ነው ምን መንካት እንዳለብን የማልናገረው። ከዚህ በፊት የለቀቋቸውን ቪዲዮዎች ማየት ይጠበቅባችኋል ማለት ነው። የእርሳስ ምልክቷን የነካው አጠፋዋለሁ ማለት ነው። እኔ ሴፉ መላጣ ብቻ ለማስቀረት ነው ጥረት እያደረኩ ያለሁት። እናንተ ፎቶ ስትመርጡ ቀለል ያለ ፎቶ ለመምረጥ ሞክሩ። ያው እንግዲህ እንደምትመለከቱት ሴፉ ፋንታሁንን በዚህ በኩል ቀይረናል ማለት ነው። ከቀደሙ ፎቶ ጋር አነጻጽሬ ያሳያችኋለሁ። እናንተም የተለያዩ ፎቶዎችን
የቀየራችሁ ሰው ማሳከፈለጋችሁ ኦር ለፌክ ለፌክ ኦር ለተለያየ ነገሮች ተጠቅሙባችሁ ትችላላችሁ። ለሜም ምናምን ነገር ሜም መስራትን ፈልጉ ልጆች እንደዚህ አይነት ነገር የቀየራችሁ ሜም መስራት ትችላላችሁ ማለት ነው። ማሩፍ ቲዩብን ስለተከታተላችሁ አመሰግናለሁ። ከዚህ በፊት ለማሩፍ ቲዩብ አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ። ከዚህ በፊት ደግሞ ማሩፍ ቲዩብን የምትከታተሉ ላይክ ኮሜንታችሁን አስቀምጡልኝ። ወዳችኋለሁ። ቀጣይ በሌላ የፎቶ ሾፒንግ ፕሮግራም እስከነገናኝ ድረስ ደህና ሁኑልኝ።